በድጋሚ ሰላምታችን ይድረሳችሁ ክብራትና ክብራን አድማጮቻችን። ይህ ያርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ድምጽ ያርበኞች ግንቦት 7 ሬዲዮ ነው። ስርጭታችን ይቀጥላል። በማስከተል በዝግጅት ክፍላችን የተዘጋጀውን ሐተታ እንደሚከተለው እናስደምጣለን። ዳሴም ሆነ ውዳሴ ከህዝብ የሚደበቅ ምንም ነገር የለም። ከሰሞኑ አግራችን ኢትዮጵያን በተለይም ብሔራዊ ጥቅሟንና ደህንነቷን በተመለከተ ሁለት አብይ ዜናዎች የሀገራችንን የኢትዮጵያንና የኢትዮጵያ ጉዳዮች በቀጥታም ሆነ በተዘዋዋሪ የሚመለከታቸውን ሀገሮች ያየር ሞገዶች ተቆጣጥረውት ነበር። ከነዚህ ዜናዎች ውስጥ አንዱና ዋነኛው ኢትዮጵያ ሱዳንና ግብጽ የህዳሴውን ግድብ አስመልክቶ ስምምነት ላይ ደረሱ የሚል ዜና ሲሆን፣ ሁለተኛው ደግሞ ዓለም አቀፍ ጋዜጠኞች የህዳሴው ግድብ የሚሰራበት ቦታ ድረስ ሄደው ባካሄዱት ጥናት መሰረት የህዳሴው ግድብ ፕሮጀክት ባጋጠመው ከፍተኛ የገንዘብ እጥረት የተነሳ እንዲዘገይ መወሰኑን የሚያወሳ ዜና ነው። አርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ኢትዮጵያ ውስጥ ለሚሰሩ ምንም አይነት ስራዎችና በኢትዮጵያ ህዝብ ስም ከየትኛውም ሀገር መንግስትና መንግስታዊ ካልሆነ ተቋም ጋር ለሚደረጉ ስምምነቶችና ውሎች ሁሉ ባለቤቱ የኢትዮጵያ ህዝብ ብቻ ነው ብሎ ያምናል። ስለሆነም አርበኞች ግንቦት 7 የኢትዮጵያን ህዝብ ብሔራዊ ጥቅምና ደህንነት ከሚመለከቱና በሚስጥር መጠበቅ አለባቸው ተብሎ ከሚታመኑ አንዳንድ ጉዳዮች ውጪ ሌላ ምንም ስራ ወይም ዓለም አቀፍ ስምምነትና ውል የኢትዮጵያ ህዝብ ሳያውቀውና ሳይሰማው በድብቅ መደረግ የለበትም የሚል የጠና እምነት አለው። ሆኖም ዛሬ ኢትዮጵያ ውስጥ ያለው አገዛዝ ኢትዮጵያን ከቅኝ ገዢዎች በከፋ መልኩ የሚገዛ የጥቁር ፋሽስቶች አገዛዝ በመሆኑ የሚሰራቸው ስራዎችና በዓለም አቀፍ ደረጃ የሚፈርማቸው ውሎችና ስምምነቶች የኢትዮጵያን ህዝብ ብሔራዊ ጥቅም የሚጻረሩና የሚጋፉ ድብቅ ስምምነቶች ናቸው። ይህ የወያኔ መሪዎች ከኢትዮጵያ ህዝብ ጀርባ ላይ ተሸሽገው የሚሸርቡት የድብብቆሽ ሴራ ዛሬ የተጀመረ አዲስ ክስተት አይደለም። ባለራዩ መሪ የሚል አላስፈላጊ የቅጽል ስም የተሰጠው ለገሰ ዜናዊ በ2004 ዓመተ ምህረት ሐምሌ ላይ ከዚህ ዓለም በሞት ሲለይ ዜናው ለኢትዮጵያ ህዝብ የተነገረው በነሐሴ ወር ማለቂያ ላይ ነበር። እሱም ቢሆን ሞትን ያክል ነገር ደብቆ ማቆየት ስለማይቻል ነው እንጂ አይነግሩንም ነበር። ከዚህ በተጨማሪ በሰሜናዊው የሀገራችን ክፍል ወያኔ ከጎረቤት ሀገር ጋር የተዋዋለው መሬት ቆርሶ የመስጠት ውል የኢትዮጵያ ህዝብ ሳያውቀውና ሳይሰማው የተደረገ ውል ወይም ስምምነት ነው። አርበኞች ግንቦት 7 ሀገራችን ኢትዮጵያ በአባይ ወንዝ ላይ ብቻ ሳይሆን ከግዛቷ ተነስተው ወደ ጎረቤት ሀገሮች በሚፈሱ ዓለም አቀፍ ወንዞቿና በሌሎችም የሀገር ውስጥ ወንዞቿ ላይ ግድብ የመስራት ማንም ሊጋፋው የማይገባ የተፈጥሮ መብት አላት ብሎ ያምናል። በሌላ በኩል ደግሞ አባይን በመሳሰሉ ድንበር ዘለል ወንዞች ላይ የሚሰሩ ምንም አይነት የልማት ፕሮጀክቶች በዛቻና በማናለብኝነት ሳይሆን በመግባባት በመመካከርና ዲፕሎማሲያዊ ግንኙነቶችን በሚያዳብሩ መልኩ መሰራት አለባቸው ብሎ ያምናል። አርበኞች ግንቦት 7 ይህንን የሚለው ደግሞ መሰረታዊ ኑሯቸው በአባይ ወንዝ ላይ አገሮች ሊያደርሱ የሚችሉትን የፖለቲካና የዲፕሎማሲ ጫና በመፍራት ሳይሆን ትላልቅ የልማት ፕሮጀክቶች ከመጀመራቸው በፊት ፕሮጀክቶቹን አስመልክቶ ሊነሱ የሚችሉ ዋና ዋና ልዩነቶች መወገድ አለባቸው፣ ልዩነቶችን ለማስወገድ ደግሞ የተሻለና አዋጭ የሆነ አማራጭ ዲፕሎማሲ ነው የሚል ጽኑ እምነት ስላለን ብቻ ነው። የወያኔው አገዛዝ እንደ ፈረንጆቹ ዘመን አቆጣጠር በ2011 ዓ.ም የህዳሴውን ግድብ ስራ ሲጀምር ከ4.8 ቢሊዮን ዶላር ወይም 96 ቢሊዮን ብር በላይ የተገመተው ግዙፍ ግድብ ስራ ሙሉ በሙሉ ከሀገር ውስጥ የገንዘብ ምንጮች በሚገኝ ገንዘብ እንደሚሰራና አገዛዙ ግድቡንና የግድቡን ስራ አስመልክቶ ምንም አይነት ድርድር ከማንም አገር ጋር እንደማያደርግ ለህዝብ ቃል ገብቶ ነበር። የግድቡ ስራ በተጀመረ በጥቂት ዓመታት ውስጥ የግድቡ ግንባታ የሀገሪቱን የካፒታል ጥሪት ሙጥጥ አድርጎ በመብላቱና በሌሎች በተጀመሩና ሊጀመሩ በቅድ በተያዙ የልማት ፕሮጀክቶች ላይ በግልጽ የሚታይ አሉታዊ ተጽዕኖ ማድረግ በመጀመሩ ዓለም ባንክ፣ ዓለም አቀፉ የገንዘብ ድርጅትና አያሌ ኢትዮጵያውያን ምሁራን የግድቡ ስራና ግድቡ ላይ የሚፈሰው የካፒታል ብዛት
እንደገና እንዲታሰብበት ምክር ለግሶ ነበር። ሆኖም ምክሩ የተሰጠው የሚሰማ ጆሮ ለሌለው ለወያኔ ነበርና ሰሚ ታጣ። ዛሬ ግድቡ ከተጀመረና ወያኔም በህዳሴው ግድብ ላይ ከምንም ከማንም አልደራደርም ካለ ከአራት ዓመታት በኋላ አንደኛ የግድቡ ፕሮጀክት ሥራ በገንዘብ ጥረት የተነሳ እንዲዘገይ ተደርጓል። ሁለተኛ ወያኔ የህዳሴውን ግድብ አስመልክቶ ከግብጽና ከሱዳን መንግስታት ጋር ስምምነት ላይ ደርሶ ጎንበስ ቀና በማለት ላይ ይገኛል። ለመሆኑ ይህ ወያኔ ከሱዳንና ከግብጽ ጋር የህዳሴውን ግድብ አስመልክቶ የሚፈራረመው የስምምነት ውሳኔ ይዘት ምንድነው? ውሳኔው በሶስቱ ሀገር መሪዎች ፊርማ ከመጽደቁ በፊት ለምንድነው የውሳኔው ባለቤት የሆነው የኢትዮጵያ ህዝብ እንዲያወቀው ያልተደረገው? ባለፉት አራት ዓመታት ኢትዮጵያ ውስጥ ምንም አይነት ገቢ ከሌላቸው ከተማሪዎችና ካረጋውያን ጀምሮ እስከ ቀን ሰራተኛው ድረስ ለህዳሴው ግድብ ግንባታ ገንዘብ አዋጣ ወይም ቦንድ ግዛ እየተባለ በሩ ያልተንኳኳ ኢትዮጵያዊ የለም። ታዲያ ይህ የኢትዮጵያ ህዝብ በራሱ ገንዘብ ለእድገቴና ለብልጽግናዬ መሰረት ይሆነኛል ብሎ የሚያሰራው ግድብ ስራው በገንዘብ እጥረት ሲስተጓጎልና በዚሁ ግድብ ዙሪያ ከውጭ መንግስታት ጋር ዓለም አቀፍ ስምምነቶች ሲደረጉ ምንም የማይነገረው ለምንድን ነው? የወያኔ መሪዎች ከሱዳንና ከግብጽ መሪዎች ጋር የህዳሴውን ግድብ አስመልክቶ የተዋዋሉትን ውል እንመረዋለን ብለው ከሚናገሩት ህዝብ ቢደብቁም ካርቱምና ካይሮ ውስጥ ሾልከው የወጡ መረጃዎች እንደሚጠቁሙት ግብጽ የህዳሴው ግድብ ፕሮጀክት ላይ የቁጥጥርና የማኔጅመንት ድርሻ እንደሚኖራት እየተነገረ ነው። እንደዚህ አይነቶቹ ከዚህ ቀደም በፍጹም የማይሞከሩ ወይም የማይታሰቡ ናቸው ተብለው ሲነገሩ የነበሩ ስምምነቶችና ውሎች ዛሬ ተደርገውና የሶስትዮሽ ስምምነት ተደርሶባቸው በፊርማ የሚጸድቁት ግድቡን ሰርቶ ለመጨረስ የሚያስፈልግ ገንዘብ ለማግኘት ነው ወይስ ሌላ ድብቅ ዓላማ አለው? ደግሞስ ግድቡ የሚሰራው ለህዝብ ግድቡን የሚሰራው ህዝብ ሆኖ ሳለ ለምንድነው ይህ በውድም በግድም ገንዘብ ካላዋጣ ወይም ቦንድ ካልገዛ እየተባለ ቀንና ማታ ሲጠየቅ የኖረ ህዝብ በዚህ ግድብ ዙሪያ የሚደረጉ ውሎችንና ስምምነቶችን እንዳያውቅና ጭራሽ እንዳይሰማ የተደረገው? ካይሮና ካርቱም ውስጥ እንደሚነገረው ግብጽ በህዳሴው ግድብ ግንባታ ዙሪያ የማኔጅመንትና የቁጥጥር ሚና ይኖራታል የተባለው ዜና እውነት ከሆነ እኛ ራሳችን አገራችን ውስጥ በምንሰራው ግድብ ግብጽ ሊኖራት የሚችለው የማኔጅመንትና ቁጥጥር ድርሻ የት ድረስ ነው የሚሆነው? ለምንስ እንዲህ አይነት ሚና እንዲኖራት ተደረገ? የኢትዮጵያ ህዝብ ኢትዮጵያን አስመልክቶ የሚደረጉ ምንም አይነት ውሎችና ስምምነቶች ብቸኛው ባለቤት ነውና ከዚህ ህዝብ ተደብቆ የሚደረግ ምንም አይነት ስምምነት ሊኖር አይገባም። ስለዚህም የኢትዮጵያ ህዝብ እነዚህ ከዚህ በላይ ያነሳናቸው ጥያቄዎች ጥርት ባለ መልኩ እንዲመለሱለት የወያኔን አገዛዝ ማስጨነቅ አለበት። አለበለዚያ ይህ ጉዳይ ውሎ ካደረ በኋላ የሚደረገው ሩጫ ሁሉ ቁጭ ብለው የሰቀሉትን ቆሞ ማውረድ ያቀታል እንደሚባለው ይሆናል። ግብጽና ሱዳን የረጅም ዓመታት ወዳጅነትና ዓመታት ያስቆጠረ ወታደራዊ ስምምነት ያላቸው ተጎራባች አገሮች ናቸው። እነዚህ ሁለት አገሮች በቅርቡ ከወያኔ ጋር የደረሱበትን ስምምነት የግብጽን ፍላጎት የሚያረካ ስምምነት ነው ያሉ ካርቱምና ካይሮ ውስጥ አስተያየት በመስጠት ላይ ሲሆኑ፣ ኢትዮጵያ ውስጥ ግን ሁሉም ነገር ህዝብ እንዳያውቀው በሚስጥር መያዙ እየታወቀ የውጭ ጉዳይ ሚኒስትር መስሪያ ቤት አዲስ ምዕራፍ ተከፈተ እያለ የፈረደበትን የኢትዮጵያ ህዝብ መሸንገል ጀምሯል። በሌላ በኩል ደግሞ ወያኔ ሱዳንና ግብጽ በቅርቡ ካርቱም ላይ የደረሱበት ስምምነት እዚያው ካርቱም ውስጥ የፊታችን ሰኞ በሶስቱ አገሮች መሪዎች ፊርማ ይጸድቃል ተብሎ በሚጠበቅበት ወቅት የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ የውጭ ጉዳይና የውሃ ሀብት ልማት ሚኒስትራቸውን አስጠርተው ሶስቱ አገሮች የደረሱበትን ሰነድ መርምረው ሪፖርት እንዲያቀርቡላቸው ማዘዛቸው ከወደ ካይሮ ተደምጧል። እንግዲህ ይታያችሁ፣ እኛ ኢትዮጵያውያን የሶስቱ አገሮች ስምምነት ምን እንደሆነ እንኳን ሳናውቅ ግብጽ እሷ ራሷ የደረሰችበት ስምምነት አልጥም ብሏት ተጨማሪ ማብራሪያ እንዲሰጣት ጠይቃለች። ይህ የሚያሳየን አገሮች ለብሔራዊ ጥቅማቸውና ደህንነታቸው ምን ያህል እንደሚጨነቁና አርቀው የሚመለከቱ አስተዋይ መሪዎች ደግሞ የሚጨንቃቸውና የሚያሳስባቸው ይህ አሁን የሚመሩት ህዝብ ብቻ ሳይሆን ወደፊት በተከታታይ የሚመጣው ትውልድ ጭምር መሆኑን ነው። እኛ ኢትዮጵያውያን ግን ለእንደዚህ አይነት መሪዎች አልታደልንም። የእኛ መሪዎች እንኳን ለሚመጣው ትውልድ ሊጨነቁ ለዛሬውን ትውልድ እኛ ከሞትን ሰርዶ ያብቀል የሚሉ ስግብግቦች ናቸው። ወያኔ ከራሱ ውጭ ማንንም የማይሰማ
ልዩነትን የማያስተናግድና የሌሎችን ሐሳብ ከሱ ሐሳብ የተሻለ መሆኑን ያወቀም ቢሆን የማይቀበል ችኮ መሆኑን በተደጋጋሚ አሳይቶናል። ዛሬ ላይ ቆመን ወደ ኋላ ዞር ብለን የትናንቱን سنመለከት ወያኔ በህዳሴው ግድብ ዙሪያ ገና ከጠሱ ጀምሮ ያሳየን ይህንኑ ችኮነቱንና እነን ብቻ ስሙ ባይነት እብሪቱን ነው። በተለይ የህዳሴውን ግድብ በተመለከተ አባይ ወንዝ ላይ የሚገነባው ግድብ ከዚህ ቀደም በማንም ኢትዮጵያዊ ያልታሰበና ያልተወጠነ ፍጹም አዲስ የሆነ ወያኔ ለኢትዮጵያ ያበረከተው ገጸ በረከት መሆኑን ለማሳየት ብዙ ጥሯል። አንዳንድ ውሃዎችን ደግሞ አሳምኗል። ወያኔ ሁሌም ቢሆን ጥረቱና ፍላጎቱ ራሱን ከብጤው ከደርግ ጋር ይያወዳደረ የተሻለ ሆኖ ለመታየት መሞከር ነው እንጂ የተሻለ ሥራ መስራት ስላልሆነ በህዳሴው ግድብ ላይም አብዛኛውን ጊዜ ያጠፋው አባይን የደፈረ ተብሎ ለመጠራት ስለሆነ ዛሬ ግድቡ ግንባታው አልቆ አገልግሎት መስጠት በሚጀምርበት ወቅት የግድቡ ሥራ ከመጀመሩ በፊት ተሰርተው ማለቅ የነበረባቸውን ሥራዎች እየሰራ ነው። በቅርቡ አንድ ዓለም አቀፍ የጋዜጠኞች ቡድን ግድቡ የሚሰራበት ቦታ ድረስ በመሄድ የፕሮጀክቱን እንቅስቃሴ በተመለከተ ጥናት አጥንቶ የግድቡ ሥራ በከፍተኛ የገንዘብ ጥረት የተነሳ ይዘገያል ብሎ ሪፖርት ማቅረቡ የሚታወስ ነው። ጉዳዩን በቅርብ ለምናውቀው ለኛ ለኢትዮጵያን ግን እውነቱ ከዚህ በላይ ነው። የህዳሴው ግድብ የሚዘገየው በገንዘብ ጥረት ብቻ አይደለም። የዚህ ትልቅ ፕሮጀክት ድህረ ጥናት ሁኔታዎችን ያላጤነና ቀደም ተከተሎችን ያላገናዘበ ጎዶሎ ጥናት ነበር። ከዚህ በተጨማሪ ሩጫውና ግርግሩ የተጀመረው የህዳሴውን ግድብ የመሰለ ግዙፍ የ96 ቢሊዮን ብር ፕሮጀክት በይድረስ ይድረስ ሰርቶ ለመጨረስ ነበር። የብዙ ዓለም አቀፍና የሀገር ውስጥ ኤክስፐርቶች ግምት በግልጽ እንደሚጠቁመው የህዳሴውን ግድብ ግንባታ ጨርሶ አገልግሎት የሚሰጥበት ደረጃ ላይ ለማድረስ ፕሮጀክቱ በቅድ ከተያዘለት በጀት ከ50 በመቶ በላይ ሊያስፈልገው ይችላል። ይህ ደግሞ ዛሬ ወያኔን ስለምንቃወም የምናወራው ተራ የፕሮፓጋንዳ ጨዋታ ሳይሆን የዛሬ 4 ዓመት ወያኔ ከበቂ ጥናትና ዝግጅት ውጪ አባይን እገድባለሁ ብሎ ሲፎክር የዛሬዋ ቀን እንደምትመጣው ቀን በተከታታይ ያስጠነቀቅነው ማስጠንቀቂያ ስለሆነ ነው። ይህ ሁሉ የሚያሳየን ወያኔ አስቀያሚ መልኩን ለማሳመር ሲል ብቻ በኢትዮጵያ ህዝብ ገንዘብና ጉልበት የህፃን ጨዋታ መጫወቱን ነው። ሆኖም ዛሬ የሚያስፈራን ይህ ወያኔ የተጫወተበት መጠነ ብዙ የህዝብ ገንዘብ ብቻ ሳይሆን ግድቡን ሰርቶ ለመጨረስ ተጨማሪ ገንዘብ ለማግኘት የሚያደርገው አጉል መግበዝበዝ ነው። በእኛ እምነት የህዳሴው ግድብ ተሰርቶ ሲያልቅ ኢትዮጵያን ከጥገኝነት ነጻ ማውጣት ነው ያለበት እንጂ ሌላ አላስፈላጊ የሆነ የፖለቲካ ጥገኝነት ውስጥ ይዞን መግባት የለበትም። ለዚህም ነው አርበኞች ግንቦት 7 ወያኔ ግብጽና ሱዳን በአባይ ወንዛችን ላይ የሚሰራውን ግድብ አስመልክቶ ድረስን የሚሉትን ስምምነት ምንም ሳይደበቅ ለኢትዮጵያ ህዝብ በግልጽ መነገር አለበት ይላል ህዝብንም ወያኔንም የሚያስጠነቅቀው። የግብጽና የሱዳን መንግስታት ሀገራቸው ውስጥ ህዝብ የሚወዳቸው ወይም የሚጠላቸው መንግስታት ሊሆኑ ይችላሉ። ሆኖም ከውጭ መንግስታት ጋር በሚያደርጉት ምንም አይነት ድርድርና ውይይት ሽንጣቸውን ገትረው የሚቆሙት ለሀገራቸው ጥቅም ብቻ ነው እንጂ ሌላ ከህዝብና ከሀገር የተለየ አጀንዳ የላቸውም። ኢትዮጵያ ውስጥ ያለው አገዛዝ በተለይ ባለፉት 24 ዓመታት ብቻውን ስልጣን ተቆጣጥሮ የኖረው ህወሓት ግን ከኢትዮጵያ ህዝብ ዘለቄታዊ ጥቅም የተለየ የራሱ የሆነ አጀንዳ አለው። አርበኞች ግንቦት 7 ህወሓትንና ይህንን ከህዝብና ከሀገር የተለየ አጀንዳውን የማቆሚያው ጊዜ ዛሬ ነውና ጉልበት ያለህ በጉልበትህ፣ ገንዘብ ያለህ በገንዘብህ፣ ዕውቀት ያለህ ደግሞ በዕውቀትህ ነገ ሳይሆን ዛሬ ህዝባዊውን ትግል ተቀላቀል እያለ ሀገራዊ ጥሪ ያስተላልፋል። ክብራትና ክብራን አድማጮቻችን እስካሁን ስትከታተሉት የቆያችሁት የዛሬ የዕለተ ቅዳሜ መጋቢት 19 ቀን 2007 ዓ.ም የአርበኞች ግንቦት 7 ሬዲዮ ፕሮግራማችንን ነበር። የዛሬው ስርጭታችን እዚህ ላይ ተጠናቀቀ። በማክሰኞ ፕሮግራም ዳግም እንጠብቃችኋለን። እስከዚያው ቸር እንሰንብት። ኢትዮጵያ በልጆቿ መስዋዕትነት ለዘላለም ተከብራ ትኖራለች።